በጋርዱላ ዞን ድራሼ ወረዳ የሚገኙ አርሶአደሮች በኩታ ገጠም ስነ ዘዴ ማምረት መቻላቸው አረምን በቀላሉ ከመቆጣጠርም ሆነ ምርትን በጋራ ለመሰብሰብ ትልቅ ፋይዳ እንዳለው ይገለጻል በወረዳው ካገኘ ናቸው አርሶአደሮች መካከል ማቴዎስ ደያሞ ግባት በወቅቱ በመቅረቡ ሰብሉ መሬት ላይ የተሻለ መሆኑን ገልጸዋል ግባት መጠቀም በመቻላቸው የተሻለ ምርት እያገኙ መሆናቸውን አስረድተዋል ግን ማዳበራ አጠቃቀም ከአንድ ጥማት ላይ እስ ስድስት ኩንታል ማገኘት ጀምረናል ሌላኛው አርሶ አደር አብርሃም ደስታ ይባላሉ የማሽላ ሰብላቸው ጥሩ በሚባል ደረጃ ላይ እንደሚገኝም ነግረውናል በግባት ባነሳ ጊዜ ወደ 30 ኩንታል ወደ 40 ኩንታል በግድ ያደርሳል አሁን በግባት በመጠቀም ከጀምረን አሁን ይሄ በአልፍ በአልፍ ወደ ስልሳ ኩንታል ወደ ሰባ ኩንታል ይጠጋል ወይዘሮ ጥሩ ወርቅ ደጉ የድራሽ ወረዳ ግብርና ጽፈት ቤት የሰብል ልማት ጥበቃ ቡድን መሪ ሲሆኑ በዋናነት እንደ ወረዳ ኤፍ በቆሎና ማሽላ በስፋት የሚመረት ሲሆን የበልጉ ሰብል አሁን ላይ በጥሩ መልኩ መሬት ላይ ይገኛል አደሩ ታታሪነት እንዲሁም የግባት አጠቃቀም ፍላጎት መጨመር ሰብሉ የተሻለ እንዲሆን አድርጎታል ብለዋል ምርቱ በጥሩ ሁኔታ መገኘት ትልቁና ዋነኛው የእኛ አርሶአደር ታታሪ መሆኑ ማሳቸውን ደይ ቱ ደይ በየቀኑ ይንከባከባሉ ከዛም ባለፈ ደግሞ የግባት ፍላጎታቸው የቴክኖሎጂ ፍላጎታቸው ከቀድሞ በጣም ና ፍላጎቱ እየጨመረ የሄደበት ሁኔታ ነው ያለው የድራሽ ወረዳ ግብርና ጽፈት ቤት ኃላፊ አቶ አፍራሹ እንዳሻው እንደ ወረዳ ከ45465 ሄክታር መሬት በላይ በዋና ዋና ሰብሎች የተሸፈነ መሆኑን ጠቁመው ለዚሁም የቀረበውን ግባት ወዲያው ለአርሶ አደሩ ማሰራጨት ተችሏል ከአቅርቦት ጋር ተያይዞ ችግር ታይቷል ነው ያሉት የግባት ጥረቱ በክል ያሁ አለ እንደ ሀገር ጥረት አለ እንደኛ አካባቢ ደግሞ ትንሽ ያው ከቅሉ ልክ አይደለም ቢያንስ ገና ሀያ ፐርሰንት ላይ ነው ግብት አፈጣጠሙ ያለው ና ስለዚህ አርሶ አደሩ ጋር በቶሎ አለመቅረብ የችግሩ ከላይ ጀምሮ ወርታች ያወርዳው እሱን እንዴት አድርገን ቀጣይ ላይ እንቀርፋለን የሚለው ነገር የምህር እቅድ ከአሁኑኑ ዝግጅት አድርገን ለሚመከተው ሪፖርት በዚህም ዝርዝር ያደርገንበት አግባብለ አክለውም በዚሁ የምርት ዘመን አንድ ነጥብ አራት ሚሊየን ኩንታል ምርት ይሰበሰባል ተብሎ እንደሚጠበቅ አመላክተዋል የድራሼ ወረዳ ዋና አስተዳዳሪ አቶ አጥናፉ ተስፋዬ ቀደም ሲል ከግባት አጠቃቀም ጋር ተያይዞ ትልቅ ፈተና እንደነበር አስታውሰው አሁን ላይ ግን የፍላጎት መጠኑ በመጨመሩ የተፈጥሮ ማዳበሪያን ጭምር በመጠቀም ምርቱን ማሳደግ ተችሏል በዘንድሮ በልግ ምርት ላይ ግባት በምፈለገው ልክ መቅረብ አልቻለም ሆኖም ግን አርሶ አደሩ ባቀደውና አሁን ባለው በእጅ ላይ በደረሰው ምርቱ ላይ ዘመቻ በማድረግ በነበረው በአካባቢ ባህላዊ ታርጋና ፖታያ ሌሎች ኮምፖስት በመጠቀም ምርትና ምርታማነት እንዲጨምር እየሰራ ነው የሚገኘው እንደ ወረዳ የተከሰተውን የአሜሪካን መጤ ትል ለመከላከል በባህላዊ መንገድ እየተጠቀምን እንገኛለን ነው ያሉት